ሰላም ሰላም እንዴት ናችሁ? የጆራ ቲቪ ቻናላችን ነው። የቻናላችን ቤተሰብ ያላችሁ ቻናላችንን ሰብስክራይብ በማድረግ እንዲሁም ደውላን በመጫን ሁልጊዜ ምን ሰራችሁ ስራዎቹ ደናንተ ይደርሳሉ ማለት ነው። ሐሳብ አስተያየቶቻችሁን ኮሜንት ላይ ጻፉልን። ዛሬ ምን አየው ደግሞ ለምን ይዋሻሉ ነው። ብዙን ጊዜ ውሸትን ስንዋሽ የራሳችን ምክንያት ይኖረን ይሆናል። ሳይንሱ ምን ይላል ውሸትን በተመለከተ የሚለውን በስፋት እናያለን ማለት ነው። እናንተም ደግሞ ሰዎች ለምን ይዋሻሉ እኛስ ለምን እንዋሻለን የሚለውን ኮሜንት ላይ ብጽፉልኝ በጣም ደስ ይለኛል። መማማሪያም ስለሆነ ጭምር ማለት ነው። አንድ ሰው ሲዋሽ ያንን የመለየት ችሎታ ካለን ሁላችንም ደስ ሊያሰኘን ይችላል። በብዛትም ብዙዎቻችን ውሸትን ከመለየት አኳያ ጀማሪዎች ነን ብንልም እንደምናስበው በማርቲን ሶርጅ የተዘጋጀ ዘ ብላክ ቡክ ኦፍ ሊዲቴሽን የሚል መጽሐፍ ያስረዳሉ። ውሸት እንደተናገርን ለማወቅም ለመረዳትም በቂ ፍላጎት ይኖረን ሆና ወላጅ ከልጁ ሚስት ከባሏ ሰራተኛ ከሰራተኛው ሰራተኛው ካሰሪው እንዲሁም ደግሞ የህግ አስፈጻሚው ከወንጀለኛው ልጅ ከቤተሰብ ፍቅረኛ ከፍቅረኛ ማቾች ሊሆን ይችላል። አስፈጻሚ አካላትም እንግዲህ ከወንጀለኞች ጋር ላላቸው ግንኙነት እውነትና ውሸት እንግዲህ ዋና መሰረቶች ናቸው። ሰዎች እውነት መናገር አለመናገራቸውን በተለያዩ ዘዴዎች ማወቅ ይቻላል። የተለያዩ ግንኙነቶችን በጥርጣሬና እምነት በማጣሳቢያ በመለያየት ይቋጫሉ። መርማሪ ፖሊሶች፣ አቃቢ ህጎች፣ ፍርድ ቤቶች ተጠርጣሪዎች ዋሽተዋል በሚልም ንጹሃን ሰዎች ላይም ወንጅለው እንግዲህ ወደ ወይኒ ሊያወርዱም ይችላሉ። በኢንተርኔት ቀጥታ ግንኙነት የሚሸጡ መጽሐፍቶች እና እንዲሁም ደግሞ በድረገጽ በፕሮፌሽናል ውሸታሞች አማካኝነት የሚወጡ የተዛቡ መረጃዎች መኖራቸውም ግልጽ ነው። ምናየው ጉዳይም ነው። ውሸት ለመለየት ጥቅም ላይ የዋሉ የፖሊግራፍ ቴስት የተባለ መሳሪያ ውሸትን በመለየት ረገድ መተማመኛ የሚሰጥ ከ60 እስከ 80 በመቶ ብቻ ነው። ንቁ ሁኑ። አንዳንድ ውሸታሞች እንግዲህ እውነትን ይናገራሉና የሚል አንዳንድ የአረቦች አባባል አለ። ውሸታችሁን ታውቃላችሁ፣ የዋሻችሁትም ትልቅ ውሸት ነበር። ከዋሻችሁ በኋላም የጥፋተኝነት ስሜት ተሰምቷችኋል። እውነታው ግን ሁላችንም ብንሆን በሆነ ወቅት ላይ ውሸት ዋሽተን እናውቃለን። አንዳንድ የምንወደው ሰው ስሜት ለመጠበቅ ብለን ልንዋሽ እንችላለን። ለምሳሌ አንድ ሴት የምትቀርባት ጓደኛዋ የፍቅር ቀጠሮ ኖሮባት ልትሄድ ስትነሳ አለባበሷ እንዳላማረባት እያወቀች እውነቱን ላትናገር ትችላለች። ለወንዱም እንደዛው ማለት ነው። አንዳንዴም እውነት ከመናገር ይልቅ መዋሸት ስለሚቀናን ምንም ጉዳት አያመጣም ብሎ በማሰብ ሰዎች የፈጠጠ ነጭ ውሸትን ሊዋሹ ይችላሉ። ጀምስ ፓተርሰን የተባለ ደራሲ ከውሸት ጋር በተያዙ ከ200 በላይ የሚሆኑ አሜሪካውያን ቃለመጠይቅ አድርገው ነበረ። በውጤቱም 91 በመቶ የሚሆኑ ታዋቂዎች እንግዲህ በስራቸው አካባቢና በቤታቸው ውሸት ተገኝቶባቸዋል። ሰዎች በሚዋሹበት የተለያዩ ምክንያቶች አሏቸው። ብዙን ጊዜ ሰዎች ለዋሹላቸው ግለሰቦች ከደግነት በመነጨና ውሸት አሉታዊ ውጤት እስካላስከተለ ድረስ ይቅርታ ሊያደርግላቸው ይችላል። ነገር ግን ለግል ጥቅማቸው ብለው ሌሎች ሰዎችን በመጉዳት ለሚዋሹ ሰዎች ይቅርታ የማድረግ አቅም በጣም ኢምንት ወይም ደግሞ ትንሽ ሊሆን ይችላል። የሰዎች ተነሳሽነት ወይም አላማ የሚዋሹት ነገር ይወስነዋል። የውሸታምነት አላማ የራሱ የሆነ አስተዋጽኦ አለው። አንድ ሰው ለዋሸበት ነገር በቂ ምክንያት ካለው ወይም እውነታውን ለማወቅ ለሚፈልገው አካል ትክክለኛውን ነገር ለመረዳት ቀላል ያደርገዋል። ነገር ግን አንድ ሰው የዋሸው ነገር መጋለጡ ብዙ ነገር የሚያሳጣው መሆኑን ከተረዳ ይህ ሀሳብ ውጤታማ ውሸት እንዲዋሽ ከፍተኛ ብርታትን ይሰጠዋል። ሆኖም ግለሰቡ በተመሳሳይ ጊዜ ከፍተኛ ጫና ውስጥ ከመግባቱ ባለፈ ጉዳዩን ከሚመለከተው አካል ጋር በሚያደርገው የቃላትና የቃል አልባ ተግባቦቶች ወቅትም የተደበቁ እውነታዎችን ሊያፈተልኩ የሚችሉበት አጋጣሚ አለ። እንግዲህ የሰው ልጆች ውሸትን የሚጀምሩት ከህፃንነት ጀምሮ ሊሆን ይችላል። ይህም አንዳንዴ የሚፈልጉትን ነገር እንዲያገኙ የሚረዳ ሲሆን አንዳንዶቹ ችግር ውስጥ ይከታቸዋል። ብዙዎቹ ጥሩ ነገር አለመኖሩን በመረዳት እውነት ብዙውን ጊዜ ይናገራሉ። ነገር ግን የተወሰኑ ሰዎች ውሸትን በሚፈልጉት ነገር ይበልጥ እንድናገኝ ይረዳናል ብለው ስለሚያምኑ ሁሌም ውሸታም ሆነው በውሸታምነታቸው ይዘልቃሉ። በዚህ ጊዜ ውሸትም እንደ ተፈጥሯዊ ባህሪ ሆኖ ይሆናል ማለት ነው። ሰዎች እድሜያቸውን እየጨመረ
ትልቅ በሆኑበት ጊዜም አንዳንዶች ከተፈጥሯዊ ውሸታምነት ወደ ፕሮፌሽናል ውሸታምነት አድገው ይመረቃሉ ይባላል። ፕሮፌሽናል ውሸታሞች የሚዋሹበት የተለያየ የራሳቸው ዓላማ አላቸው። ብዙውን ጊዜ የሚዋሹት ለግል ጥቅማቸው በመሆኑ እነዚህ በሚኖሩበት ማህበረሰብ ውስጥም ተጎጂ ይሆናሉ። ሰው መዋሸት አለመዋሸቱን ለመለየት ጥረት በምናደርግበት ጊዜ ከምን አይነት ውሸት ጋር እንደምንገናኝ ልብ ማለት ብልህነት ነው። በአጠቃላይ የሚዋሹ ግለሰቦች በጣም ልምድ ያላቸው ከመሆናቸው ውሸት ለመለየት ይበልጥ አስቸጋሪ ይሆኑብናል። በአንድ ወቅትም የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ከጸሐፊያቸው ሞኒካ ጋር ፈጽመው የነበረውን የወሲብ ቅሌት በግልጽ አደባባይ ዋሽተውት ነበር። ምንም እንኳን የማታ ማታ በቴሌቪዥን ስርጭት ሲያምኑ፣ እንዲሁም ከክሊንተንም በፕሬዝዳንቱ የተካቻቸው ጆርጅ ደብሊው ቡሽም የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌር ኢራን ጅምላ ጨራሽ አውዳሚ ጦርነት መሳሪያ አላት በሚል ብዙ ቢሊዮኖች ገንዘብ በማውጣት ያደረጉትን ጦርነት እንደተባለው ሆኖ ባለመገኘቱ በውሸተኝነት ዝርዝር ውስጥ መካተታቸው መረጃዎች ይናገራሉ። ከፍተኛ ባለስልጣናት፣ ታዋቂ ሰዎች በተለያዩ ወቅቶች መዋሸታቸውን ሰምተናል። የእኛ ሀገር መሪዎችም ምን ዋሽተው ይሆን? ቢዋሹስ መዋሸታቸው እንዴት ያውቁታል ወይም ያምኑታል ነው? ብዙን ጊዜ ይሄን እናደርጋለን፣ እንደዚህ ከፍ እናደርጋለን፣ ብቻ ብዙ ነገሮችን ይላሉ። ነገር ግን ሲፈጸም አይተን ስለማናቅ እንግዲህ አንዳንድ የሀገራችን መሪዎችም ወይም ባለስልጣናትም እንግዲህ እዚህ ዝርዝር ውስጥ በእኛ እይታ ልናስገባቸው ወይም ደግሞ ልንመለከታቸው እንችላለን ማለት ነው። ሌላ አንድ ሰው እንግዲህ መዋሸት አለመዋሸቱን ለማወቅ ጥረት በሚደረግበት ጊዜ ስህተት ለመስራት በጣም ቀላል ነው። ቅድም እንደገለጽኩት እንግዲህ ፖሊግራፍ የተባለ ውሸትን በመለየት ትክክል የሚሆነውን ከ60 እስከ 80 ብቻ ሲሆን፣ ይህም እንደ ኦፕሬተሩ እውቀት ይወሰናል። ሆኖም በዚህ ረገድ ሰዎች ብዙውን ጊዜ ትክክል የሚሆኑት 50% ነው። ይህንን ስታቲክስም እንግዲህ የተለያዩ ባለሙያዎች ይጠቀሙበታል፣ ህግ አስፈጻሚ አካላትም ጨምሮ ማለት ነው። ሰዎች በአካላዊ ሁኔታ የሚገልጹት ውጥረት ወይም ጫና የውሸት ምልክት አድርገው የሚወስዱበት ጊዜ አለ። ይህም አንዳንድ ንጹሐን ሰዎች በወንጀል ተጠርጥረው ፍርድ ቤት በሚቀርቡበት ጊዜ ያጋጥማቸዋል። ፍርድ ቤት የወንጀል ተጠርጣሪዎች ጥፋተኛ አሊያም ነጻ መሆንና ለመሆናቸው ለማረጋገጥ ረጅም ጊዜ በአንጻራዊ ሊወስድባቸው ይችላል። በዚህ ጊዜ ውስጥም ተጠርጣሪው እውነትም በተጠረጠረበት ወንጀል ተጠያቂ መሆኑን ካወቁ ከተጠያቂነት ለማምለጥ ያውጠነጠነውን ውሸት ደጋግሞ ለማሰላሰል ይችላል። በአንጻሩ እውነተኛ የሆኑ ንጹሐን ሰዎች ይህንን አያሰላስሉም፣ ምክንያቱም እውነት ነው የሚናገሩት። ነገር ግን በተፈጠረባቸው ሁኔታ ስጋት ውስጥ ይወድቃሉ። ብዙ ነገር ስለሚያወጡና አንድ ነጠላ ባህሪ ብቻ ውሸት ለማወቅ መተማመኛ አይሆንም። አንድ ሰው ፊት ለፊት እያየ ካላወራ አንድ ነገር እየዋሸን እንደሆነ አድርገን ማሰብ የለብንም። ስለዚህ እውነት ያልሆኑ ነገሮች በደንብ ለማወቅ የተለያዩ ጠቋሚ ምልክቶች አጣምሮ ማየት ተገቢ እንደሆነ ይናገራሉ ባለሙያዎች። ባህላዊ ተጨባጭ ሁኔታዎችን ውሸትን ለመለየት ወሳኝ አላቸው። አንዳንድ ዓለም አቀፋዊ ባህሪያት ባህልን፣ ጎሰኝነትንና የሀገር የድንበር ወሰኖችን ይሻገራሉ። አንዳንድ በአካል የሚገለጹ ቋንቋዎች በአንድ ማህበረሰብ ውስጥ አዎንታዊ ትርጓሜ ሲኖራቸው፣ በሌላው ደግሞ አሉታዊ ትርጓሜ ሊኖራቸው ይችላል። ከተጠርጣሪዎቹ ግለሰቦች ባህላዊና ማህበራዊ አኗኗር ጋር መተዋወቅ ለሰውየው መዋሸት አለመዋሸቱን በትክክል ለማወቅ ያለንን እድል ይጨምራል። ለጥርጣሬያችን እውነታን መሰረት የሆኑት ምንድን ነው? ተጠርጣሪው ልምድ ያለው ውሸታም ነው? ውሸትስ ለመለየት ምን ያህል እውቀት ልምድ አለን? ወሳኝ ነገር ነው። ይዲሽ ተናጋሪ እስራኤላውያን ግማሽ እውነት ሙሉ ውሸት ነው የሚል ብሂል አላቸው። በመዋሸት የምትጠራጠሩ ግለሰቦችን ወይም አካል ከዚህ በታች የተዘረዘሩ ነገሮችን እንዳሉበት መረዳት ተፈላጊውን ነገር በቀላሉ ለመለየት ይጠቅማሉ። ውሸት የተመሰረተው ተጠርጣሪው ወይም ግለሰቡ አካላዊ ጠንካራ ስሜት በሚያሳይበት ጉዳይ ነው። ተጠርጣሪው ስለዋሸው ውሸት በሰዎች ወይም እጠየቃለሁ ብሎ ቀድሞ በመንቃት ተዘጋጅቷል። ተጠርጣሪው ከተጠርጣሪው ጋር የቀረበ ግንኙነት አለው። ተጠርጣሪው ጠርጣሪውን ያምነዋል ወይ? ተጠርጣሪው ያልተጠረጠረበትን ጉዳይ ቢያምንም ለተወሰነ ጊዜ ምንም አይነት እርምጃ እንደማይወስድበት ማረጋገጫ አለው። ተጠርጣሪውና ተጠራጣሪው ተመሳሳይ ባህላዊና ብሔራዊ ቅድመ ታሪክ አላቸው። ያልተሸፋፈነ እውነት ምንጊዜም ካባ ከደረበ ሐሰት የተሻለ ነው ሲሉ አነላንደርስ የተባሉ ጸሐፊ ይገልጻሉ። እውነትን የማግኘት እድል
ከፍ ለማድረግ ሁሉም የስሜት ህዋሳት መጠቀም እንደሚያስፈልግ ይናገራሉ። ፕሮፌሰር አልበርት ማህራቢን የተባሉ የዘርፉ ምሁር በምርምር ጥናታቸው 55% ሰዎች መልእክቶችን በሚለዋወጥበት አካላዊ እንቅስቃሴ ገጽታዎች ነው። 38% ደግሞ በድምጽ ቅላጻቸው ሲሆን 7% በትክክል በሚናገሩበት ነገር በመሆኑ ውሸትን በመለየት ረገድ ተጠርጣሪው የሚናገራቸውን ነገሮች ለመተንተን ሁሌም የማከል ዘዴ መጠቀም ጠቀሜታ እንዳለው መጽሐፉ ያስረዳል። ይህ ማለት የተጠርጣሪው አካላዊ እንቅስቃሴ በፊት ገጽ ታው ላይ የሚያስበውን ስሜት መመልከት የሚጠይቅ ሲሆን እንዴት እንደሚናገር በጥንቃቄ ማዳመጥ ወሳኝነት አለው። እንዲሁም ለግለሰቡ ንግግር የድምጽ መጠንና ሁኔታን በሚሰጠው ምላሽ ላይ የሚጣረሱ ንግግሮችን ቀጣይነት የሌላቸው ምላሾችን በንቃት ማስተዋል ብልህነት ነው። ልምድ ያላቸው ሸታም የሚለዩት ባለሙያዎቹ የተለያዩ ምልክቶችን በግባትነት ይጠቀማሉ። የተለያዩ ነገሮችን በትኩረት የመገንዘብ ችሎታ ባዳበርን ቁጥር ውሸት ይበልጥ የመለየት አቅም ይፈጥራል። በላቀ ሁኔታ ውሸት የሚለዩ ፕሮፌሽናል ባለሙያዎች ሁልጊዜም ከፍተኛ የሆነ የማድመጥ፣ የማየትና የማገናዘብ ደረጃ አላቸው። ስልታዊ መዋቅሮችን ስናይ በተግባር በሚቻል መልኩ አንድ ሰው በውሸት መጠርጠሩን ከመንቃት መቆጠብ ያስፈልጋል። በመጀመሪያ እውነት ሰዎች በመዋሸት ሲጠራጠሩ ለሚጠይቁት ጥያቄ የተከታታይነት ምላሾች ይሰጣሉ። በቃል አልባ አካላዊ ምላሾች የጫናና የውጥረት ምልክት ሊያሳዩ ይችላሉ። የሙሸትን ጠቋሚ ናቸው ተብሎ በተሳሳተ መንገድ እንዲወሰድ ያደርጋል። ተጠርጣሪው ዘና እንዲል ሁኔታዎችን በቀድሚያ ማመቻቸትና የሚጠረጠሩባቸው ጉዳዮች በቀጥታ ከመናገር መቆጠብ ብልህነት እና የቀረበ ወዳጃዊነት ግንኙነት መፍጠር ተጠርጣሪውን ዘና እንዲልና አብሮ ያለውን ሰው እንዲያምነው ያደርጋል። በዚህ መልኩ የቀረበ ግንኙነት በመፍጠር ከተጠርጣሪው ግለሰብ አካላዊ ቋንቋ፣ የእንቅስቃሴ፣ የድምጽ መጠንና ሁኔታ ጋር መመሳሰልም ያስፈልጋል። እንዲሁም ከተጠርጣሪው ጋር ስለ ጋራ ፍላጎቶች በቀድሚያ በማውራትና የነሱ ምላሽ በማዳመጥ የተወሰነ ነገር ማወቅ ይቻላል። በሰዎች ተፈጥሯዊ ላይ ወሳኝ ህግ በመሆን የቀረበ ግንኙነት መፍጠር ውጤታማ ነው። ሰዎች የሚወዷቸውን ይወዳሉ። በቀላሉ የቅርብ ግንኙነት የሚፈጥሩ ከሚወዷቸውና ከሚቀርቧቸው ጋር ነው። ቀረቤታን ሲፈጥሩ ከቀረቡበት ሰው አቋምና አቀማመጥ ጋር ራሳቸውን ሲያመሳስሉት በቀላሉ መገንዘብ ይችላሉ። ከላይ ያሉትን ደረጃዎች መተግበር በተጠርጣሪው የባህሪ መሰረት ለማመቻቸት ሁኔታዎችን ቀላል ያደርጓል። ይህም ሰዎች የሚጠረጠሩበት ጥያቄ ሳይጠየቁ በፊት ምን አይነት ባህሪ እንደነበራቸው ለመረዳት የሚያስችል አቅም አለው። ቀጥሎ ግን ከበድ ያሉ ጥያቄዎችን መጠየቅ በሚጀምርበት ጊዜ የተጠያቂዎቹ የባህሪ ለውጥ በአንክሮት መከታተልና መመልከት ይሻል። ሰውነታችን ጥፋትን ማመንና ሚስጥር አድርጎ የደበቀውን ነገር መመዘን ያስፈልጋል። ሰዎች የሚናገሩትን ነገር የመቆጣጠር ከፍተኛ አቅም አላቸው። የሰውነት ቋንቋቸው ለሚመለከታቸው ሰው ብዙ ነገሮችን ይናገራሉ። ያም ቢሆን ሰዎች ሳያገናዝቡት ወይም የሆነ ነገር ይፈጥራል ብለው ሳያስቡት በጣም ጥቂት ሰዎች ብቻ በተከታታይ በሰውነት ቋንቋ ለሚልኳቸው መልእክቶች ንቁ ናቸው። እንዲሁም በጣም ጥቂቶች ብቻ እነዚህ መልእክቶች እንዴት እንደሚቆጣጠሩት ያውቃሉ። ህፃናት በተደጋጋሚ ሲዋሹ እጆቻቸውን ወደ ታችኛ ወደ አፋቸው ይሰነዝሯቸዋል። እያደጉ ሲሄዱ ግን በእጃቸው የሚያሳዩትን እንቅስቃሴ ወይም ምልክት ይቀንሳሉ፣ ወይም ደግሞ ከህፃንነታቸው ጊዜ በበለጠ ይብስባቸዋል ማለት ነው። የሰውነት ቋንቋ ሰዎች የምንለማመድባቸው ስሜቶችን ይገልጻሉ። የሰውነት ቋንቋ የማንበብ ችሎታ ውሸት መሰል ነገሮችን ለመለየት ከፍተኛ ኃላፊነት አለው። ሰዎች በሚዋሹበት ጊዜ የመመቻቸት ስሜት ይሰማቸዋል ወይም ውጥረትም ጫና በሰውነታቸው አካል በኩል ራሱን ይገልጻል። ውሸት ለመለየት በጣም ወሳኝ ጥያቄ በሚጠየቅበት ጊዜ በጣም ወሳኝ እንቅስቃሴ አካላዊ ገለጻ ማየት ይቻላል። አንድ ነገር በአንክሮት መያዝ ያስፈልጋል። ባህሪ በጥንቃቄ ወቅትም ራሳቸውን ይገልጻሉ። ንጹህ የሆኑ ሴቶች ጥያቄ በሚቀርብላቸው ጊዜ የጫና ውጥረት ምላሽ ይሰጣሉ። በተለይም ካልታመኑ ወይም የሚያጡት ነገር እንዳለ ከተገነዘቡ ነው። በተመሳሳይ ጊዜም የጸባይ ባህሪ ጠቋሚ ምልክቶች የአይን
ንግግር ምልክቶቹና የሚሰጧቸው መልሶች ቀጣይነታቸውን ተአማኒነታቸውን ጠንቅቀው በመረዳት የራስን ፍርድ መስጠት ያስችላል። ተጠርጣሪውና ጠያቂው ግለሰብ ቆሞ በአንክሮት በሚያወሩበት ጊዜ ቃል አልባ የውሸት ጠቋሚ ምልክቶች ይበልጥ መብዛታቸውን ከተመለከቱ የሚጠራጠሩት ሰው እየዋሸ መሆኑን ይበልጥ ማረጋገጫ ይሰጣል። ሰዎች ውሸት እየዋሹ መሆኑን አለመሆናቸው ለማወቅ የሚረዱ ጠቋሚ ምልክቶችም አሉ። ከነዚህ ውስጥም ተቀሻ ነው ተጠርጣሪው ከሚሰጠው ምላሽ ጋር በማይጣጣምበት መልኩ ራሱን ያወዛውዛል። ለምሳሌ የእጅ ቦርሳ ሰርቆኛል ተብሎ ሲጠየቁ ተጠርጣሪው አይ ብሎ ከመመለስ ባለፈ እውነተኛነቱን በሚያረጋግጥ መልኩ ራሳቸውን ከፍና ዝቅ ያደርጋሉ። በዚህ መሰረት ከሚናገሩት መልስ ጋር ሙሉ በሙሉ በሚቃረን መልኩ እንግዲህ አካላዊ ጠቋሚ ምልክቶችን ውሸትነትን ያሳብቁባቸዋል ማለት ነው። አካላዊ ጠቋሚ ምልክት ብዙውን ጊዜ እውነተኛ ምላሽ ይሰጣል። ተጠርጣሪው ግንባሩን ያሻል ወይም ደግሞ የአንገቱን ጀርባ በእጁ ይነካል፣ ቁንጥጥ ቁንጥጥ ያደርጋል። ሰዎች እውነታን በሚናገሩበት ጊዜ ከሚናገሩት አረፍተ ነገር ጋር በሚጣጣም መልኩ ራሳቸውን ያንቀሳቅሳሉ። የዋሹ ከሆኑ ግን ከሚናገሩት ነገር ባሻገር ራሳቸውን ለእውነተኝነት ማረጋገጫ ከፍና ዝቅ በሚያደርጉበት ድርጊት የዘገየ ይሆናል ማለት ነው። ልብ በፍርሃት ወይም በስሜት መንቀጥቀጥና የፊት መገርጣት ይከሰታል። በመደንገጥና በፍርሃት የተነሳ የሚበሉና የሚጠጡ ነገር አብዝቶ ቶሎ ቶሎ መውሰድና ምግብን ለመዋጥ መቸገር፣ እንደዚሁም ተጠርጣሪዎቹ በውሸት ወቅት አፍንጫቸውን ይነካካሉ። ለዚህም ጥሩ ምሳሌ የሚሆነው የቀድሞ የአሜሪካ ፕሬዝዳንት ቢል ክሊንተን ከሞኒካ ጋር በተያዘው የተነሳባቸው የወሲብ ቅሌት ጉዳይን ባለሙያው ጉዳዩን በሚመረምርበት ጊዜ ክሊንተን ጉዳዩን አለመፈጸማቸውን እየዋሹ ነው ብለው በጠረጠሩበት ወቅት በየአራት ደቂቃው ልዩነት ፕሬዝዳንቱ ጣቶቻቸውን ወደ አፍንጫቸው ይልኳቸው ነበር። በዚህ ጊዜ በአጠቃላይ 26 ጊዜ አፍንጫቸውን ነክተዋል። ነገር ግን ፕሬዝዳንቱ ቀጥታ የሆነ መረጃ በሚያቀርቡበት ጊዜ አፍንጫቸውን የሚነኩት አልፎ አልፎ ነበረ። እጅን በአፍንጫ አቅራቢያ ወይም ደግሞ በላይ መኖሩን አይኖቻችንን ማሻሸት፣ ይሄ ልምድ ከሴቶች ይልቅ በወንዶች ላይ ይበልጥ ይታያል። ሌሎች ሰዎችም ሊረብሽ የሚችል ቀጣይነት ያለው አነስተኛ የእጅ እንቅስቃሴ፣ ጠረጴዛ ወይም ደግሞ ሌላ ነገርን በጣቶች መቆርቆርና ጣቶች ማፍተልተል ተጠርጣሪው ለንግግር አነስተኛ ትኩረት መስጠት ተጠቃሽ ናቸው። ሰዎች እውነተኛ ነገርን በሚናገሩበት ጊዜ በተፈጥሯቸው አካላዊ እንቅስቃሴ ይጠቀማሉ። ይህም ለንግግራቸው አጋዥ እንዲሆንላቸው ነው። በተጨማሪ የአይናቸው ብሌን ይሰፋል። ወደሚጠይቋቸው ሰው ራሳቸውን ዘንበል ያደርጋሉ። ቅንድባቸው ከፍ ይላል። እጆቻቸው ያወዛውዛሉ። በእጆቻቸው ምልክት ያሳያሉ። ወሳኝ የሆኑ ጥያቄዎችን ተጠርጣሪው ሲመልስ ከተለመደው ወጣ ባለ መልኩ አነስተኛ ትኩረት ከሰጠ ይህ የሚናገረው ነገር የሚታመን አለመሆኑን ጠቋሚ ምልክት ነው። እግርን ቀስ ብሎ መጎተትም ይጠቃለላል። ይህ ጎልቶ የሚታየው ሁለቱም ሰዎች ከቆሙ ነው። በጥያቄው ምክንያት ስሜታዊ አለመመቸት ካለ ሰዎች እግሮቻቸውን ያነሳሉ፣ አካላዊ መነካካት ያስወግዳሉ። ሰዎች ሲዋሹ ከዋሹ ሰው ጋር አካላዊ ግንኙነት ከማድረግ ይታቀባሉ። ይህም ይበልጥ ጉልህ የሚሆን ሁለት አካላት የቀረበ ግንኙነት ያላቸውና በሚያወሩበት ጊዜ አካላዊ ንክኪ ከነበራቸው ነው። ጥያቄው በሚጠየቅበት ጊዜም በተጠርጣሪዎቹና በሚጠይቋቸው መካከል የሆነ የሚጋርድ የሚሸፍን ነገር ያደርጋሉ። በዚህም ወቅትም ተጠርጣሪዎቹ እንዲህ ማድረጋቸውን አያውቁትም። በጠረጴዛ ዙሪያ ፊት ለፊት ከተቀመጡ መካከላቸው እስክሪፕቶ፣ መጽሐፍት፣ ብርጭቆና ቦርሳ ያደርጋሉ። ሌላው ታላቁ አይናችን ነው። ፓውሎ ኮሎ የተባለ ጸሐፊ የአንድን ሰው አይን በቀጥታ ከተመለከትን ማንም ሰው ሊዋሽ አይችልም፣ ማንም ሰው ምንም ነገር መደበቅ አይችልም ሲሉ ተናግረው ነበር። እኚህ ታላቅ ጸሐፊ የተናገሩት ነገር ስህተት መሆኑን ግን መረጃዎች ያስረዳሉ። ልምድ ያላቸው ውሸታሞች የአንድን ሰው አይን በቀጥታ መመልከት ችሎታ ብቻም ሳይሆን ያላቸው ውጤታማ የሆነ ውሸትም ይዋሻሉ። አንዳንዶች ደግሞ እውነትና ውሸትን ቀላቅለው በመናገር እውነተኛ መሆናቸውን ያረጋግጣሉ። በተጓዳኝ ደግሞ አንድ ሰው የሚያወራው ውሸት ነው ማለት አይቻልም። ንጹህ
ሰዎች በተደጋጋሚ ሐሳባቸው ለማጣራት ከሰዎች እይታ በተቃራኒው ሊመለከቱ ይችላሉ። ይህ የሚከሰተውም ተጠርጣሪው መርማሪው የሚያስተውለው የሚያውቀው ከሆነ ነው። በአይን ውሸት መለየት ይቻላል። ቢሆንም የሚጠረጠሩ ሰዎች መዋሸት አለመዋሸታቸው ለማወቅ ሌሎች ተጨማሪ ወሳኝ ጠቋሚ ምልክቶች መያዝ ያሻል። የአይን በተደጋጋሚ መርገብገብ ለውሸት ጠቋሚ ምልክት ተደርጎ ይወሰዳል። ሰዎች በሚዋሹበት ጊዜ በደቂቃ ከ6 እስከ 8 ጊዜ አይኖቻቸውን ያርገበግባሉ። በዚህ መጠንም አይኖቻቸው በሚርገበግብበት ጊዜ የአይናቸው አንድ 10ኛው ይከደናል። የአይን የውስጠኛ ክፍል መስፋት ሌላኛው ውሸትን የማወቂያ ጠቋሚ ምልክት ነው። በዚህ ጊዜ የሚዋሹ አካላት ንቁ ላይሆኑ እንደሚችሉ ሁሉ የመቆጣጠር ችሎታም ሊኖራቸው አይችልም። ሌላው እውነታን መጋፈጥ ነው። የፊት ገጽታ ስሜት በመግለጽ ረገድ ቁጥር አንድ ጠቋሚ ምልክት ነው። ፖል ኤክ ግን የፊት ገጽታን በመተንተን የሚታወቅ የአንድ የቴሌቪዥን ጣቢያ አማካሪ ናቸው። እኛ አማካሪ እንደሚሉትም የምንለማመዳቸው ስሜቶች ወዲያውኑ በፊት ጡንቻዎቻችን ይገለጻሉ። እነዚህም በሰከንድ ሽርፍራፊዎች የሚከሰቱ ቢሆንም እነዚህ መለየት የሚቻለው በስልጠና ወይም በቪዲዮ ቀስ እያሉ በመመልከት ነው። እነዚህ ገለጻዎች ማይክሮ ኤክስፕሬሽን ተብለው የሚገለጹ ሲሆን ይህም አንድ ሰው በሚዋሽበት ጊዜ በጣም ሊተማመንበት የሚችልበት ምልክት ይሰጣል። በ10 ዓመት በተደረገው የምርምር ውጤት መሰረት በዓለም ዙሪያ በሚዋሹ ሰዎች ላይ በሩቅ ሀገራት ባሉ አነስተኛ ጎሳዎች ጭምር የፊት ገጽታቸው ላይ ጥናት ተደርጎ ነበር። አክማን ከዚህ በታች የተጠቀሱት ነገሮች ካሉ ውሸት ለመኖሩ ጠቋሚ ናቸው በማለት አስቀምጧል። የማስመሰል ፈገግታ፣ ሳቅንና ለረጅም ጊዜ ማየት፣ በገለጻ ወቅትም መሳሳት፣ የፊት መቅላት፣ መገርጣትና አንድ ወጥ አለመሆን ለውሸት ተጠቃሽ ምክንያቶች ናቸው። ተጠርጣሪውን ሊያውጣጡ ሲጠይቁ ቆም ወይም ገታ ማለት እና ባንክሮት መታዘብ መመልከት አስፈላጊ ነው። እየሰጠ ያለው የቅጥፈት ጠቋሚዎች ለመመልከትና እንዲሁም ቀጣይ ጥያቄዎችን ለመቀመር ለራሱ እድል ሊሰጡ ይገባል። በሚያውጣጡት ግለሰብ የውሸት ጠቋሚ የሚያሳይ ከመሰሉት ቀጥተኛ ወንጀልን ከመሰረዝ ይልቅ በተጨማሪ ጥያቄዎች በይበልጥ ማጣራት አለበት። ከወንጀለኛ ይልቅ የታሰቡ አይነት ሆነው በይበልጥ ስለ ጉዳዩ ዝርዝር ይጠይቃሉ። ስለ አንድ ነገር በጥልቀት መዋሸት የበለጠ ማሰብና ትኩረት ይጠይቃል። ተጠርጣሪው ለመዘጋጀት ጥቂት ጊዜ ካለው በሚናገራቸው ዝርዝሮች መጣረሶች ለመቀነስ የመቻሉ እድል ይጨምራል። ተጠርጣሪው የተናገሩትን ዝርዝር በተገላቢጦች ከኋላ ወደፊት እንዲገልጽ ይጠቁማቸዋል። ሐሰተኛ የሆነ ዝርዝር በዚህ መልኩ መግለጽ በጣም አስቸጋሪ ነው፣ ከእውነተኛ ይልቅ ማለት ነው። ፕሮፌሽናል አውጫጮች ተጠርጣሪዎች ያመኑ መምሰልና የበለጠ መረጃ እንዲሰጡ ማድረግ አንዱ ጥቅም ላይ የሚውል ታክቲክ ነው። ተከላካይነታቸውን ሲቀንስ ተጠርጣሪው ወደ ነበረበት ስህተት የመስራቱ እድል ከፍተኛ ነው። አድሪያን ሪች ሰዎች እየዋሹ መሆኑን ለመለየት አካላዊ መግባባቶች፣ ለምሳሌ የአይኖቻቸው መልእክት ጠቋሚ እንቅስቃሴዎች፣ የፊት አገላለጻቸውን ማንበብ አስፈላጊ መሆኑን እርግጥ ነው። ይህ እንዳለ ሆኖ ግን የሆነ ተጠርጣሪ የሚናገረውን እንዴት ባለ መልኩ ነው የሚናገረው? የተናገረው የሚሉትን እንዲህ ጠቋሚ የቅጥፈት ጥቅሞች የሚሰጡ ናቸው። እጅግ ውጤታማ አውጫጭኝ መርማሪዎች ካለምንም ቅድመ ድምዳሜ ተመርማሪውን ሲቀርቡት ነው። የራሳችን ጥርጣሬዎች ቢኖረንም እንኳን ተጠርጣሪው ግራውን ቀኙን የምትመለከትና እየወነጀልክ አለመሆኑን ካመነ እጅግ ውጤታማ ይሆናል። ተጠርጣሪዎች የወንጀለኝነት ስሜት ከደረሰባቸው ወደ ተከላካይነት ያዘነብላሉ፣ እናም አካላዊ መግባባታቸውን ለማንበብ በይበልጥ አስቸጋሪ ይሆናል። ከተቻለ ደግሞ ጉዳዩን በቀጥታ እንዲያረጋግጡ ከማድረግ በዙሪያው ጥምጥም ስለማስረዳት መሞከር ጠቃሚ ነው። ተጠርጣሪው እየተወነጀለ ከሆነ የተጠያቂነት አስተሳሰብ ከሌለው የቅጥፈት ምልክቶች በጭራሽ አይነበቡበትም። የሚከተሉ አፋዊ ባህሪያቶች ከቅጥፈት ጋር የተቆራኙ ናቸው፣ ሆኖም ግን ሙሉ በሙሉ ማረጋገጫ አይደሉም። የድምፅ አወጣጥ ቅጥነት፣ ውፍረት መጨመር፣ በወሬ መካከል ከተለመደው በወጣ መልኩ ቆሞ ወይም ገታ ማለት የንግግር ግድፈቶችን በውሸት ምልክቶች ይጠቃለላሉ ሲል በውሸት ዙሪያ የተሰሩ ጥናቶች ያመላክታሉ ማለት ነው።
ምናልባት እኛ ደግሞ ሌሎችን እንለይባቸው መንገዶች ይኖሩናል። ምናልባት ከዚህ እንግዲህ ውሸታሞችን የመለየት አቅም ይኖረናል ብዬ ተስፋ አድርጋለሁ። ሐሳብ አስተያየቶቻችሁን ኮሜንት ላይ ጻፉልኝ። ለዛሬው ግን በዚህው አጠናቀቅ ያለው ማለት ነው።